አንደኛው ልጅ 13 አመት ነው አንደኛው ልጅ 9 አመት ነው ባለቤት ያለች እኔ ይሄው 40 ምናምን ነኝ በህያው በእግዚአብሔር ስም አንድ ቀን ሆስፒታል ሄደን አናውቅም አንድ ቀን እኔ ይሄው አንድ ቀን ሆስፒታል ሄጄ አላውቅም እስቲ ጀግና የሆነ ከኔ እኩል መሮጥ የሚችልልም እዚህ ውስጥ ሚገርማችሁ ነገር ለነጤና ምክንያቱም ገና አገለግላለሁ እስከ 106 አመት አሜን ምን ይላሉ እነዚህ አገለግላለሁ ገና ደያ በራበኝ ሰዓት ያልተነገሩ ነገሮች ዛሬ ሲነገሩ ሰማ ደስ ሲል 8000 ብር አካውንቱ ውስጥ የሌለውን ሰውዬ 80 ሚሊዮን አለው ሲባል ደስ አይለም ራሱ እንደዚህ ያስፈራን መኖራችን እኔ እኮ ድንጋጤ መለቀሰው እኮ ነኝ ዝም ብዬ ነው ይገርመኛል በእውነት ማይ ጋድ ደሞ ሞቷል ሲሉ ሲያሟርቱ ይሄ ሟርት የሚባለው ባይዘው ቤተክርስቲያን አካባቢ የሚሰራ መንፈስ ነው ሌላ ጊዜ አስተምራለሁ ፓስተር ሟርት የሚባለው ያሟርታል ሞቷል ይላል ፓስተር ዳዊት ሞቷል ገደሉት ወጉት ሳውዲ አረቢያ ተንግቷል ሚገርም እኮ አገር ለቆ ከነሚስቱ ሄዷል ሚኖሩ አሜሪካን አገር ነው ይሟርታል አሁን ደሞ 80 ሚሊዮን ብር አለው ብለው አሟርቱ እኔ በጌታ ፊት እንደውም ይሄኛው ሟርት ይድረስብኝ የኔ ጌታ በጌታ በኢየሱስ ስም ይድረስብኝ አንዳንዴ ጥሩ ጥሩ ሟርቶች አሉ ካሟረቱም እንደዚህ አይነት ሟርት ደስ ይላል ኢየሱስ ያድና እናንተም ይድረስባችሁ አሜን ታሟል ሞቷል ነው ደስ ማለት እሱ ደስ ይሄኛው አሪፍ ሟርት እንደዚህ የሰለጠነ ሟርት አምጡ አንተ ታሳቅ አንተ ሳቅ ዘምሩ የሚገርማችሁ ያኔ ምንም በሌለ ሰዓት የሚበላ የሚጠጣ በሌለበት ሰዓት እንደዛ ምንም አፌ ደርቆ እናንተ አንዲት ከመኪና ውስጥ ኤልሳ ቆሎ ሰጣኝ ሶስተኛ ቀን ይርቦኝ አገልግሎት ላይ ቆሎን እንዴ ይርቦኝ ስለነበር ፍስ አርጌ ቃምኩት በምን ለካ ቆሎ ራሱ የሚላመጠው በመራቅ ነው ከየት ይምጣ ገባና ድቅቅ ብሎ ወጣ ወፍጮ ቤት በቃ ወፍጮ ቤት ሆነ ማለት ዛሬ እኔ ብበላ ሰይጣን አንጀቱ ረሪ ብላ አንጀት ካለው እንጂ ልብላ እንጂ ልብላ አምፓስ ተደት በላይ ባላ ነውር አይደለም ልብላ ድብን ላርም ድብን እንደውም ደስ አለኝ ምን ዘመርኩ ልዘምርላችሁ ምን ዘመርኩ መሰላችሁ በላ ጠጣ ጠገበ ፎቅ ቤት ተሰራ ምናምን ያለ ሲወራ ማለት ነው እንዴ ደስ አለኝና አንድ ዜማ መጣልኝ ቶመን እንዳላደርኩ ሳይበላ አንጀቴ ቶመን እንዳላደርኩ ሳይበላ አንጀቴ ደግሞ ተገባሉኝ ተመስገን አባቴ ቤተሰቦቿ ጋር ተይድና ሽሮ በርበሬ እንጀራ በቦርሳ ይዛት መጣለች ታዲያ እቺ ጀግና አይደለች እንዴ ያለፈ ነው እንደዚህ ስለዚህ ይዛለት በቆሎን ቀቅለን ካገልግሎት በኋላ እኮ ሰው ተባርኳል እኮ አገር ጉዶ ነው እኮ ነው ወደ ቤት የገባሁት ግን እኔ በብቻ የሚበላ የለም በቆሎ ቀቅለን እናሷ በልሳን እስኪ ደርስ ሻላባላባላባ ሲያል ጌታ ስምተው ዛሬ ምሳን ተጋነን ፓስተር ዴቭ ብሎ ይመጣል ጓደኞቼ ጠረጴዛ ይደረግና እንበላለን ምን ችግር አለ ጌታን ያገለግለ ሰው ባለራይ ምን ይሆናል ኪዳን ያለው ምን ይሆናል በከፋው ዘመን ላይ ኮራ ብሎ ይኖራል ሃሌሉያ እና ያኔ በቃ በእውነት በችግር 3 ቀን 4 ቀን እርጉዞና ባለቤቴ ማይበላበት ሰዓት የሰባት ወር እርጉዞና ምን ሆና ልጃችን ካደገ በኋላ ከበውነት ልጅ ከወለድን በኋላ የ3 እና 4 አመት ልጅ ሆኖ ራሱ ምላሱ ቆሰለበት ይሄን ማወራላችሁ የዛሬ 9 አመት 10 አመት ታሪኩ ነው ምላሱ ቆስሎ በምን ይታከም ከዛ አንድ የሆነ የጠብታ መዳን ይታዛለት 64 ብር ከየት ይምጣ ያሬድ የሚባል ስፔር ፓርት ያለው ልጅ ነበር በ3ኛው ቀን ዲዲፍ ነው ጋር ለምን ችግር አለ ብሎ ገዛልኝ ጠብ አረግንበት ወዲያው ኔክስት ዴይ ደረቀ ቆስሎ የልጃችን ይገርመኛል ዛሬ ደግሞ ስሰማ ሌላ ታሪክ ፓስተር ዳዊት ቅርብ ቀን 80 ሚሊዮን በአካውንቱ ተገኝቶ መንግስት አስሮታል እኔ ምን የሚያሳዝን ጴንጤው እኮ ራሱ መንግስታችንንም አላወቀውም እኮ
እንደ 80 ሚሊዮን አለው ብሎ ነው ለምን ያስረኛል? ለማታይ ባላብት ብሎ ይሸልመኛል እንጂ ለምን ነካቸው እንደዚህ? እንደ በየሰው ቤት እየገባ የሚያስር መንግስት የለንም እኔ አላየውም። ነው መብታችንም ነው ህገ መንግስታዊ መብታችን ነው። አሜን አዎ። እንሰብካለን ወንጌል ሰባኪ ነኝ። እንደውም መንግስት ስንት ዱርዬ የመለሱት ስንት መንገድ ሰርተናል ልማት ሰርተናል በስንት ህፃናትና ወላጆቻቸውን ያጡ ላይ ስራ እየሰራን ነው ያስተማርን ያለነው። ፓስተር ዳይት ሞላልኝ ፌስባይብል ኢንተርናሽናል ቤተክርስቲያን ባለራይ ብሎ ይሸልመኛልኝ መንግስት እኔን ማሰር አይችልም መቼም ለምን ብሎ። ስለዚህ አታቁ መከሰለማት ማቅ ሰው ነኝ የሚናገሩ ሞኝ ነው ሞቷል ይሉኛል አለው። ሁሉ ነገር ከተፈጠረ በኋላ ነው አዳም የተፈጠረው። እግዚአብሔር መቼም ሰውን ይወዳል አይደለ? እና ሰውን ነው የሚወደው። ታዲያ የሰውን የሚወድ እንዴት እኔና እናንተ ከዶሮ በኋላ እንፈጠራል? እና አስባችሁ ታውቃላችሁ? ውሻ ሲኔረ ነው በመፈጠር። የተፈጠረ ነው ከሾራ ከሸንኮራ በኋላ እኮ ነው የተፈጠረ ነው። እንዴ ተገነጥሎ አለ ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ ተመለሰልኝ መልስ የመጨረሻው አዳም አያሰራም። ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም አመለ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው ይሻል የኮሚቴ መንፈስ የተወጋ ይሁን። በቃ ጭቅጭቅ ነው ካዳም ጋር መጀመሪያ ፈጥሮት ይሆን ደኤ ምድር አራዋ በስቷል እርማጣ አልተብ አውስትራሊያው እንደዚህ መስፋት አለበት። አዳም ፈጣሪ አይደለም። አዳም ስማውጪ ራሱ ለሚስቱ ካጠገቧ ያትራ ሴት ትባላል መብቱ ነው። ሃኒ ማርዬ ምናም መብቱ ነው ማለት የፈጠራት ግን ማን ነው? እግዚአብሔር። እንዳለ እንሰሳውን ጠግላላ እግዚአብሔር ፈጠረና አዳምን ምን ስም እንደሚያወጣላቸው ሊያ በፊቱ አሳለፈ ይላል ታክላን አን በቃ ሄደ በቃ ድኩላ አህያ ተመሳሳይ ሲመጣ የሜዳ አህያ አሞራ ሾል ሲል ግንደ ቆርቁር ደወይ ከነዛ ከፈጠራቸው እንሰሳዎች ውስጥ ይላል ለአዳም ረዳት የሚሆን አልተገኘም ማለት በቃ እኔ አይደለም ያልኩት አንዱ ዞን ሲያው እግድ እደ ካጭነን ሲያት ኡ እመነስ እንዴት አይሆን በቃ በጭራሽ ምን ነው ማንንም ከሱ ጋር ማች የሚያረክ ያለ መጻፍ ዳዊት ሞላልኝ አላለው መጻፍ ከዛስ። ስለዚህ ለዚህ ሰው ምን ያስፈልጋል? ረዳት ታስፈልጋለች። ስለዚህ ለሱ መፍጠር ስላለበት አየና ኦኬ አለ። ባክ አንዴ የንቅልፍ ሲሰጣው ላቀጣ አለት። ከዛ በኋላ የኒጌታ አየ ለቀዶ ጥገና እኮ አይመችም አለበለዚያ ታ አረገና ከውስጥ አጥንት ወሰደና እረዳት አጠገብታ አረገና ቦታውን ታ አርጎ መልሶ ምን ብሎ በስጋ ሞልቶ ሸፉና ሳምሮ ጠባሳ የለ ምን የለ አንደ ነበር አርጎ ከዛ በኋላ ጫረሰና ቀሳቀሰው በድግ ሲል
ይሄ ነገር አላተ አያት ሚስቱ ነች በቃ ኤውል አዳም ማኪና እጄ ሰፈራቸው እጄ ነው ታክሻት ነው እየሰማ ነው መስራ ቤት በተደጋጋሚ ራይት ሰጥቻት ነው ምንም ማለት አይችልም አባቴ አንድ ነገር ነገረኝና ቅርብ ጊዜ በባህል ቀን ወደ አባቴ ቤት ሰብ ጋር ለማክበር ልጆቼን ይዤዳለሁና እንትን ፍየል ያረዱ ያዘው እንትን ማረጃዋ ቢላ ትለያለችና ልጆቼ ጠይቁት እንደዚህ ያለች ነች እቺ እንደዚህ ያለች ቢላለችና የበረሃ ቢላ ነች እና እንዴ ምን አይነት ምናን ብለው ልጆቼስ ጠይቁት እቺ አለና ታሪኳን ከሰመን ከወደራያ ነችና እሄቺ እንደዚህ ነች ብሎ ስለሷ ነገራቸውና ይሄንን አለ ያገረ ሰው ብሎ ነገራቸው አንተረት ዞሮ ዞሮ አካባቢም ባልነግራቸው ወደዛ ነው እሺ እና እቺ ጩቤው አጠር ያለችና በጣም እንትን ነች እና ካንደኛው ጋር ሲጣሉ ግጭት መቼም አለ አረ በየወጣ እና እሱ እዚ መቀመጫው ላይ እንዴ አርጎ ሰካው እዚ ሰካበት ማለት ሲጣሉ አውጥቶ ከዛች ውስጥ ማለት ያ የተሰካበት መሮጥ ጀመረ ማለት ነው ተሰክቶበታል ደም እየፈሰው ማለት ይሄ የሰካውም ደሞ ያዙት ይያለ ይሮጣል እንዴ ምን ሆነ ነው ምን ነካ ሲሉት እንዴ ጩቤን ይዞብኝ ደ ያንዳንዶቻችን ጩዋት እሚገርም ጩዋት ነው ምን ጩዋት አጋላ ሰክታን እንደገና ጩቤን ይዞብኝ ሮጣ ይባላል እንደዚህ አይነት እንትን አለ እንዴ የተሰበረ ይሁን አና ጮታችን ይሄ ነው ከዚያ ነው ጮት እግዚአብሔር ይጣብቀን አሜን አሁን እንዲህ አይነት ጮቶች ተቀባይነት የላቸው አሁን ምንድነው ተቀባይነት የሚኖረው ክብር ለኢየሱስ ይሁን ተሰብስበን ያንጩቤ ናቀለን ሁለተኛ እንዳትወጋ ተባብለን ይቅር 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 ተባብለን አዲስ ምዕራፍ የሚከፈትበት ዘመን ሃሌሉያ ስለዚህ ሰክታችሁ ምትጮው ሰዎች ስነ ስርዓት ይኖራችሁ ጊዜ ያለው ከሚለው ሁሉ እኔንም ያስደስተኝ ለመሞትም ማለትና ጊዜ ያለው አንተ ለመሞትም ያውን ለተነስተ ከዚህ ከአስረኛ ፎቅ ላይ እኔ በቃኝ ከዚህ በኋላ አልፈልግም ብለ ተነስተ ከዛ ላይ አምባ ልትልና ብትወርቅ ማለት በሁለት እግር አቁሞ ብለ ኢትዮጵያ ቴሌቪዥን መቷ ምናምን ታገ እንዴት ልትተርፍ ይችላል ከሰ እኔ ማቀው ነገር የለም ተረፍኩኝ ተረፍኩኝ ትላታል እግዚአብሔር እስካልፈቀደ ድረስ አትሞታትም አሜን እንዶም ቢቢሲ እና ሲኤንኤን ሁሉ የሚያመጣ ታምር ከ11ኛ ፎቅ ወጥቶ ከ10 ፎቅ ላይ ወድቆ ያልሞተ ሰው ተብለ መነጋገር ያደርጋል ጭራሽ ነው መነጋገር አዎ ደሞ ፓስተር ዳይት አይሞትም ብሎኛል ሽጂና ሞክሮ ዋጋሽን ታገኛለህ ጧት መቀጥቀጥ ነው ማታ መቀጥቀጥ ነው ከዚህ ግባ ነው በር ይሰራል በር ይስባል ተመልከቱ ስንት አመት ነው ፈጀበት 100 እሚገርም እኮ ነው እሚገርም እኮ ነው እሚገርማችሁ በዛ ሁሉ ውስጥ እስቲ አስቡት እንደው ለምሳሌ ገና ሞኖ መርከሙ ሲጀምር ዲቪ ደርሶት ሄደ ሰው እዩ እስቲ ከዛ ከ20 አመት በኋላ መጣ ሲመጣ ኖን እዛው ነው ያለው ወይ this guy oh my god Really, it's not right. Me negro manam zamad bet sa family cousin manam ya. Sawiyo ganam 100 amat iqarwal, eso 20 amat yone bota derso meto astayet satbetal. Indo mand so tayike, le mindino buzu gize kagan kasetoch bicha miwtaw sil, selemi fellugu alkut. ነጻ ለመውጣት ወንዱ ምን ብሎ ነው የሚቆም ጌታ ወሴቶቹ ሲመጡ ገላግለኝ ብሎ ነው የኔ ጌታ ካለብኝም ከላይ ላይ መታው ብሎ ይመጣሉ ይመታላቸዋል ወንዱ ግን እኔ እዚህ መዋረድ አልፈልግም ብሎት አዳልሞቲውን እንደያዘ ተመለሰ ወራተን ያው ለጌታ ቤት ስራ በጌታ ቤት ኮን ለጌታ ቤት ስራ ብራቸውን ያላቸውን ካስቤዛ ቀንሶ ወርቃቸውን የጣጥ ቀለበት ምናምን የታ እምትሰጡ ሲባል አታርጋ የጆን ቀለበት ሰጣት
ባለቤትሳ የጋብቻ ቀለበታችን ነው ታረክሽው ይላል ዘጋን ለጌታ ቤት ስራ በጣም ልብ ተነሳስቶ ሰጠውት ያምሻል እንደ አንቺ ይላል